ሰላም ጤና ስጥልኝ እንደምናችሁ ዛሬ ምን ሰራው በጠየቃችሁ ይመሰረት ይሄንን በጣም ቆንጆ የሆነ ዶሮን የሚያስነቅ ያብሽ ወጥ ነው ምን ሰራው ቪዲዮን ኮድዳችሁት አዲስ ሆናችሁ ደወሏን ምልክት በመጫን ቤተሰብን ተቀላቀሉ ለቤተሰቦችም አዲስን ቤተሰቦችን ለተቀላቀላችሁ ከልብ አመሰግናለሁ እግዚአብሔር ይስጥልኝ አሁን ወደ ስራው እንሂድ ይኸውላችሁ በጣም ቆንጆ ያብሽ ወጥ ነው ያብሽ ወጡን ለመስራት የሚያስፈልጉ ነገሮች ያው እዚህ ጋር ሽንኩርት አለኝ የተከተፈ ይሄ ደግሞ ባሮ ነው እዚህ ጋር ደግሞ የተከተፈ ቲማቲም አለ ድንች ነው ይሄ እዚህ ጋር ደግሞ ዱባ ነው ዱባውን እንደዚህ ቆራርጬ አዘጋጅቼው ነው እዚህ ጋር በርበሬ እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አብሮ የተፈጨው ናቸው እና ኮረሪማ አለኝ እዚህ ጋር ደግሞ ጥቁር አዝሙድ ትንሽ ማቁላያ ጨምርበታለሁ ቅመም ያው እንደፈለግነው እንደቤታችን እንጨምራለን እና ዋና አብሹ ነው አብሹ ይሄውላችሁ ይሄንን ከህንዶቹ ሱቅ ነው ገዛሁት አሁን ይሄንን ቆልቼ ስፈጭ አሳያችኋለሁ አሁን አብሹን ቆላዋለሁ አብሹ ተቆልቶ ተፈይቶ ነው መሆን ያለበት እንጂ ይሄ ማንኛውም ያብሽ ዱቄት አይሆንም ወጡን ለመስራት ያመረዋል እንደዚህ አርገን ግን ስናረገው ወጡን ያጣፍጠዋል አብሽ ደግሞ ዘርፈ ብዙ ጥቅም ያለው ነው አብሽ ስለ አብሽ ቪዲዮ ሰርቻለሁ እና እሱን ሊንኩን ዲስክሪፕሽን ባክስ ላይ አስቀምጥላችኋለሁ እዛ ላይ ሁሉንም ጥቅሞች ዘርዝሬያችኋለሁ ይኸውና አብሻችን እንደዚህ እንደምታዩት እየበሰለ ነው አሁን አጠፋዋለሁ እና አሁን ትንሽ ቀዝቀዝ ሲልልኝ እፈጨዋለሁ ይኸውና አብሹ እንደምታዩት ቆንጆ አርጌ ፈጭቻለሁ አሁን ይሄንን እነፋዋለሁ ትንሽ ዘይት ጨምርና በረድስቴ ውስጥ ዘይቱ ሞቆልኛል አሁን ሽንኩርቱን ጨምራለሁ በዚህ ዘይቱ ሞቅ ሲል ሽንኩርታችንን ጨምረን ስናበስለው በቀላሉ ሽንኩርቱ ቶሎ ይበስልልናል በተለይ እንደዚህ አተከክ ነገር ስንሰራ እና ትንሽ ሽንኩርቱ በሰለ ሲል መለሳለሁ አሁን እንደዚህ ትንሽ ሽንኩርቱ እንደበሰለ የባሮ ሽንኩርቱን ጨምረዋለሁ በጣምም ሙክት እስከሚል አናበስለው ሽንኩርቱን ለምን አንድ ላይ ጨምሬ ነው ሁሉንም ነገር ትንሽ ባሮ ከበሰለልኝ በኋላ የቀረውንም ተጨምራ ሳያችኋለሁ ትንሽ ባሮ እንደዚህ ከበሰለልን በኋላ አሁን ቲማቲም እንጨምራለሁ አሁን ደግሞ ነጭ ሽንኩርትና ዝንጅብል ያዘጋጀሁትን እሱን እንጨምራለሁ በርበሬ ደግሞ የሚበቃን ያህል እንደ በርበሬያችን ቅላትና ማጣጣል እንደምንችለው እናጨምራለን እና ከዚህ ከዛ በኋላ ደግሞ ይሄ አብሹ የፈጨነውን አብሽ አሁን የፈጨነውን አብሽ ይሄ አንድ ማንኪያ አንድ የሾርባ ማንኪያ ቢገባ በቂ ነው ከበዛም ይመራል አንድ አሁን ለዚህ ለምሰራው መጠን አንድ የሾርባ ማንኪያ በቂ ነው አንድ ፎርማት ይሄ ደግሞ የቀዩት ማቅላያ የጥቁር አዝሙድ ቅመም እሱንም ትንሽ ጨምርበታለሁ እሱን በጣም ያጣፍጠዋል አሁን ይሄ እንደዚህ እናረግና ይሄ አብሽ ወጥ ሲሰራ እንደ ቀዩት ሌላ ቀዩት እንደምንሰራው በቀደም ተከተላት ለምንጨምረው አብሹ ከሽንኩርቱ ጋር ከቲማቲሙ ከበርበሬው ጋር እንደዚህ ብስል ማለት አለበት እና እንደዚህ አድርገን አሁን ይሄንን እናቁላለዋለን እንደዛ ሆኖ ሲሰራ ነው የሚጣፍጠው አሁን ይሄን በደንብ አድርገን ቁልት አድርገን ብስል እናድርገዋለን እንደዚህ በደንብ አድርገን ስናቁላላው ይጣፍጠልናል እንደገና አብሹን በደንብ ይበስላል
እና ወጡ ይጣፍጣል። ሁሉንም ነገር ጨምረ እንደዚህ ሲናቀባለ አብሽ ወጥ ስንሰራ አብሹን በደንብ ይበስላል እና ያው በራሱ በትማንቲም ውሃ ነው እስካሁን ማብሰል ያስኩት። ይኸውና እንደዚህ እንደምታዩት ቁሌቱ ቆንጆ ተቁላልቷል። አሁን በዚህ ላይ ዱባውን ጨምረዋለሁ። ዱባውን ደግሞ ትንሽ እናበስለዋለን። አሁን ድንቹን ጨምረዋለሁ በዚህ ላይ። ዱባው ያው እኩል ስለማይበስል ዱባውን ቀደም አድርጌ የጨመርኩት ድንቹ እንዳይሞት ብዬ ነው። ድንቹ እንደዚች ቁሌት ውስጥ እንዲገባ እንደዚህ ትንሽ ሰንጠቅ ሰንጠቅ አድርጌ ሁሉንም ጨምረዋለሁ። ትንሽ ሰንጠቅ ሰንጠቅ አድርገን ስንጨምረው ቁሌቱ ውስጥ ሲገባ ያጣፍጠዋል። ይኸውና ያብሽ ወጣችን እንደዚህ እንደምታዩት ቆንጆ አድርጌ አቁላልቼዋለሁ። ዶሮን የሚያስርቅ ነው። አሁን በዚህ ላይ ሙቅ ውሃ ከጎኑ ጥጃለሁ፣ እከልሰዋለሁ። እንግዲህ ወጥ ስንከልስ እያየን በትንሽ በትንሹ እየጨመርን እያየን ስንከልሰው ቆንጆ ሆነልን ይሆናል። አሁን እዚህ ላይ ትንሽ ኮረሪማ ጨምርበታለሁ። አሁን ጨው ጨምሩና እየቀመስን ጨውን እያየን ይሁንና እንደዚህ እንደምታዩት ያብሽ ወጣችን ቆንጆ ሆኖ ደርሷል። ይሁንና አሁን በቃ ይበቃዋል። አሁን ለገበታ አጠፋውና ሳቱን ለገበታ ሳቀርብ አሳያችኋለሁ። ይላችሁ በጣም ቆንጆ ሆኖ አልቋል። ይሁንና እንደዚህ እንደምታዩት ወጣችን በጣም ቆንጆ ሆኖ ደርሷል። እንዳያችሁት ስራው በጣም ቀላል ነው። እንደገና ደግሞ ጥሩ የጾም አማራጭ ነው። እስቲ ደግሞ ቀምሼ ልንገራችሁ። ከምነግራችሁ በላይ በጣም ነው የሚጣፍጠው። በአይንም ራሱ ሲያዩት እንደሚጣፍጥ ያስታውቃል። እና ሰርታችሁ ሞክሩት። በጣም ጤነኛ ምግብ ነው። ስለ ጊዜያችሁ ከልብ አመሰግናለሁ። ቪዲዮን ሼር ለምታደርጉልኝ፣ ለምታበረታቱኝ፣ ለምትሰጡኝ ኮሜንቶች፣ ጊዜያችሁን ወስዳችሁ ቪዲዮን ለምታዩልኝ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ይህን ቪዲዮ ከወደዳችሁት ላይክ አድርጉልኝ። አዲስ ለሆናችሁ ደወሏን ምልክት በመጫን ቤተሰቤን ተቀላቀሉ። ለቤተሰቦችም አዲስም ቤተሰቦችን ለተቀላቀላችሁ ከልብ አመሰግናለሁ። አገራችን ኢትዮጵያን እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። በሚቀጥለው ቪዲዮ እስከምንገናኝ ሁላችንም በያለንበት ቸር ያቆየን። ደህና ሁኑ። ባይ